የአማራ ልዩ ኃይል ከጀግናው የሀገር መከላከያ ሰራዊት ጋር በመሆን አሸባሪውን የተነጉራሪ ኃይል በገባበት ሁሉ እየደመሰሰና የሽንፈት ካባውን እያከናነበው እንደሚገኝ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ተናግረዋል። ቦረናም ግንባር ገብቶ እዛ አካባቢ ገነቴ ላይ ተደጋጋሚ ውጊያ ካደረገ በኋላ እንደገና እያጠቃ ነበር ወደፊት የቀጠለው። ተመሳሳይ ወደ ሰሜን ሸዋን ዘልቆ እንደገባም ጣርማበር በመሄድ ወደ ሰላ ድንጋይና ወደ መዘዞ እያጠቃ ከመከላከያ ጋራ ተመሳሳይ ጠቅልሎ ነው ወደዚህ ይዞት የመጣው። ሌላኛው በጋሸና ግንባር ደግሞ አብዛኛው ኃይላችን ተሰልፎ ነበር። ይሄ ኃይልም ከጋሸና እስከ ላሊበላ ድረስ በተደጋጋሚ በተደረጉ ውጊያዎች ያንን ኃይል የገባውን ኃይል ላይ ጥቃት እየፈጸመ ለመሄድ ችሏል። ስለዚህ ልዩ ኃይሉ በተጨባጭ በውጊያ ገብቶ በውጊያ እየጠነከረ ጥንካሬውን እያሳደገ ልክ ከሌሎች አጋሮች ጋር ፋኖ፣ ምንሻው፣ መከላከያው ሁሉ ጋራ በጋራ ሆኖ በህብረት የጠላትን ኃይል ለመምታት ተችሏል። አንዱ እንግዲህ የህዝቡ የሁሉም ርብርብ አጠቃላይ የሁሉም ልብርም ተጨምሮበት የጥላት ኃይል ፍላጎቱ ከደረሰበት በኋላ እንደገና ተቀልብሶ ወደ ኋላ ተጠቅሎ እንደሄድና የተመታውም እንዲመታ የሆነበት ሁኔታ አለ። ሚኒሻውና ፋኖ ከልዩ ኃይሉና ከሀገር መከላከያ ሰራዊት ጎን በመሆን ሀገርን እየታደጉና ዋጋ እየከፈሉ ይገኛሉ ያሉት ጀነራሉ፣ ሚኒሻውና ፋኖ ህጋዊ መዋቅር ተሰርቶላቸው ወጥ በሆነ መንገድ ማደራጀትና ማሰልጠን ያስፈልጋል ብለዋል። መጀመሪያ መሰልጠን አለባቸው፣ መለየት አለባቸው፣ መታጠቅ አለባቸው፣ በአካባቢያቸው በቂ ኃይል ተዘጋጅቶ መጠበቅ አለበት። ይሄ ነው አንዱ። ተመሳሳይ ፋኖውም መሰልጠን አለበት፣ መደራጀት አለበት፣ ዲሲፕሊን ሊያደርግ የሚችል አሁን በተበታተነ ነው የሚመጣው። ወደፊት ግን በዚህ አይነት በተበታተነ መንገድ አይሄድም። በተደራጀ ህጋዊ የሆነ ከልዩ ኃይል ጋር በልዩ ኃይል ሆኖ የሚደረግለት ድጋፍ በቂ የሆነ ይህን መነሻ ተደርጎ መስተካከልና አንድ ወጥ መሆን አለበት። አሸባሪ ወራሪ ኃይል ባደረሰው ጥፋት የሀገር ኢኮኖሚ የተጎዳ ቢሆንም ጠላትን ነቅተን እንድንጠብቅ አስተምሮናል ያሉ ሲሆን የክልሉን ብሎም የሀገሪቱን ሰላም ለመጠበቅ እንደሚሰራም ተናግረዋል። የተሻለ ኃይል አዘጋጅተ ነው ሁሉም ነገር አገር ኢኮኖሚ፣ ማህበረሰብ፣ ህልውና መረጋጋት የሚችለው ከኃይል ውጭ አይሆንም። ስለዚህ ይሄ አሁን ትምህርት ተወስዶበታል። በዚህ ሂደት ላይ ጥፋቱ ብቻ ሳይሆን የተወሰደው ትምህርትም ቀላል አይደለም። መጀመሪያ አገር የሚሆነው የተሻለ የመከላከያ ኃይል ሲኖር ነው። ስለዚህ በዚህ ደረጃ ነው። በተጨማሪ ደግሞ ክልሉ ውስጣዊ ሰላሙ እንዲረጋገጥ፣ ውስጣዊ ደህንነቱ የተሻለ እንዲሆን ደግሞ በክልሉ ውስጥ ያሉ የጸጥታ ኃይሎች፣ የመደበኛው ፖሊስ፣ የልዩ ኃይሉ፣ የምንሻው እነዚህም በከፍተኛ መጠናከር አለባቸው። ይሄ ክልሉ በሚመጥነው የማዘጋጀት ስራ ይሰራ ነኝ። ወደፊትም የሀገር መከላከያ ሰራዊቱን በተደራጀና ኢትዮጵያን በሚመጥን አቋም እንዲገኝ መስራት ያስፈልጋል ይላሉ። የኢትዮጵያ ሰራዊት ልክ ኢትዮጵያን መስሎ አስቀድሞ ሳይዋጋ የሚያሸንፍ መሆን አለበት። ይሄ ነው ሰራዊት የሚባለው፣ ሌላ እንትን የለውም። ሊዋጋው የፈለገው ጥላት 3-4 ጊዜ አስቦ ማቆም አለበት። አሁን እኛ እንደዚህ አልገጠመንም። ከፋፍቶ እንደመጣ አይደለ? አሁን ቀልብ ሶታን የተከፈለው ዋጋ አለ፣ ሰራዊቱ የከፈለው ዋጋ አለ፣ በየደረጃው ይሰራል። ይሄ ክብር ይገባዋል። አሸባሪውን ቡድን ለመደምሰስና የሀገርን ሰላም ለማረጋገጥ በቅንጅት እንደሚሰራም ነው የተናገሩት።